ሀይ ጤና ይስጥልን ተመልካቾቼ፣ ዛሬ ማቀርብላችሁ በህንድ ቅመም የህንድ ሾርባ በምስር የሚሰራ ነው ማቀርብላችሁ። በጣም ቆንጆ ቀላል ለጾመኞች ነው። አሁን ወደ ስራው እንሄዳለን። እሺ፣ እዚህ ጋር ያሉትን ነገሮች ገልጻለሁ፣ ለሾርባ የሚያገለግሉትን ማለት ነው። ምን ምን እንዳለኝ እዚህ ጋር ገልጻለሁ። ምን ምን አለ የመሰላችሁ? ነጭ ሽንኩርት አለኝ፣ ጅንጅብል አለኝ፣ ድንብላል ዱቄቱ አለኝ፣ ኩሚን አለኝ፣ እርድ አለኝ፣ ቲማቲም አለኝ፣ ካሮት አለኝ፣ ሎሚ አለኝ፣ ቀይ ሽንኩርት የተከተፈ አለኝ፣ ውሃ አለኝ፣ ቃሪያ አለኝ፣ ሂል አለኝ። እዚህ ጋር ቅጠሉ ነው፣ ቅጠሉ ድንብላል ፍሬሹ ማለት ነው። እሱን ያለኝ ድንች የተከተፈ በደንብ የታጠበ አለኝ፣ ቀይ ምስር አለኝ። እነዚህ ናቸው ለህንድ ሾርባ የምንጠቀምባቸው ማለት ነው። ቃሪ ያለው የህንድ ሾርባ ነው የምሰራው። እነዚህ ናቸው ማለት ነው። ድስቴን ጥጃ አለው። ድስቴ ውስጥ ዘይት አድርግ ያለው ጨው በኋላ እንጨምራለን። ይኸውላችሁ እዚህ ጋር የተደረደሩት ነገሮችን ድጋሚ ልገልጽላችሁ ነው። ለምን እዚህ ጋር ኪዩሚን አለኝ፣ እዚህ ጋር እርድ አለኝ፣ እዚህ ጋር ድንብላል የተፈጫለኝ ፍሬሽ ድንብላል አለኝ፣ ሂላለኝ። ከፈለጋችሁ ግን የተዘጋጀ አለ፣ ራሱን የቻለ እነዚህ ቅመሞች ተደባልቀው የተዘጋጀ አለ። እሱን ከሱቅ መግዛት ትችላላችሁ። እኔ ግን በመጠኑ ፈልጌ ነው እንደዚህ ያደረኩት። ከሱቅ መግዛት ትችላላችሁ፣ የትኛውም ሾፕ ልታገኝ ትችላላችሁ። እነዚህ ኢንግሪዲየንቶች ተፈይቶ ይሸጣሉ። ይህን ልነግራችሁ ነው። ይኸውላችሁ ቀይ ምስር ነው የተጠቀምኩት። ይህንን የተጠቀምኩት ግን እናንተ አተር መጠቀም ትችላላችሁ። የተለያየ ጥቁሩን ድፍኑን ምስር መጠቀም ትችላላችሁ። የፈለጋችሁትን ምስር መጠቀም ትችላላችሁ። እኔ ለዛሬ ይህንን የተጠቀምኩት። ሁለተኛ ነገር ደግሞ ምስራችሁን በደንብ ጠቡ፣ በደንብ እኔ አሁን አላጠብኩትም፣ አጥበዋለሁ። በደንብ አድርጋችሁ ጠቡ፣ ካልበለዛ ሾርባችሁ ጥሩ አይመጣም። ይኸውላችሁ ተመልካቾቼ ድስቴን ጥጃለሁ። ድስቴ በደንብ የታጠበ ነው። ዘይት አለው፣ እሳቴን ቀንሼ ነው። ምን እንጨምራለን? መጀመሪያ ሂል እንጨምራለን፣ ከዛ ቀይ ሽንኩርታችን እንጨምራለን። በደረጃ ስሩ። ጅንጅብላችንን እንጨምራለን፣ ነጭ ሽንኩርታችንን እንጨምራለን። ከዛ እናዋህዳለን። ክዳን አትክደኑ። ይህን 2 ደቂቃ ይፈጅብናል። ከሁለት ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ በጣም ቆንጆ ሆኗል። በስመ አብ! ሽታው እንዴት ደስ እንደሚል ጅንጅብሉና ነጭ ሽንኩርቱ ተዋህደው። ምን እንጨምራለን? ጨው እንጨምራለን። ካሮት እንጨምራለን። የፈለጋችሁትን ነገር ማብዛት መቀነስ ትችላላችሁ። እኔ በመጠኔ ነው ያደረኩት። እናንተ እንደፈለጋችሁ ምስር ማብዛት ከፈለጋችሁ ምስር፣ ካሮት ማብዛት ከፈለጋችሁ ካሮት፣ የምትፈልጉትን ነገር እንደ ራሳችሁ መመጠን ትችላላችሁ። እናዋህዳለን። ይህንን በደንብ እናዋህዳለን። ምስራችሁን በደንብ ጠቡ፣ ባካቸው በደንብ ጠቡ። እሳታችሁን ቀንሳችሁ ስሩ። ብዙ ጊዜ ስትሰሩ ሾርባ ቀንሳችሁ ስሩ። ይኸውን 4-5 ደቂቃ ይፈጃል። ተመልሰን እንገናኛለን። ክዳን ያስፈልገዋል። ክዳናችሁ ክደኑ። ይኸውላችሁ ተመልካቾቼ እንዴት ቆንጆ እንደሆነ ሽታው ራሱ ደስ ሲሉ ይኸው ተዋህዶ በጣም ደስ ይላል። ነጭ ሽንኩርቱ፣ ጅንጅብሉ፣ ሂሉ ሽታ አምጥቷል። አሁን የምናደርጋለን እንጨምራለን ድንቻችንን፣ ቲማቲማችንን እንጨምራለን። ከዛ እናዋህዳለን። አያችሁት? ከዛ በኋላ ሎሚ እንጨምራለን። ከፈለጋችሁ ሞር መጨመር ስላላችሁ ሎሚ ስትጨምሩ ጣዕሙ እኔ በጣም ስለምፈልገው ቆንጆ ጣዕም ይሰጣል። እንደዚህ ጭምቅ ታደርጉትና እጄን ታጠብያለሁ። እዛ እንዴት ታደርጉና ትከፍታላችሁ። እኔ ደስ ስለሚለኝ ነው። በቃ ደግሞ በኋላ ነው ጣዕሙን የምታጡት። የሎሚው እናደርጋለን። 5-6 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ እንዴት እንደሚያምር ይኸው፣ በጣም ቆንጆ ሆኗል። የፈለጋችሁትን መጠቀም ትችላላችሁ። የተለያየ እኔ ምስርና ካሮት ድንች ነው የተጠቀምኩት። ሾርባ ስትጠቀሙ እንዲያን ሾርባ ስትጠቀሙ የፈለጋችሁትን። አሁን ቅመሞቹን እንጨምራለሁ። ያሉኝን ቅመም ፓውደር እጨምራለሁ። ካሬ ፓውደር ገዝታችሁ መጠቀም ትችላላችሁ። እኔ ለተለያየ ነው ያደረኩት ስለፈለኩኝ ነው። እናንተ ግን ሱቅ ከሱቅ ገዝታችሁ እንዲያን ካሬ ፓውደር ገዝታችሁ መጠቀም ትችላላችሁ። አሁን የህንድ
የምስር ሾርባ አያችሁ እንዴት እንደሚሰራ አሁን ይሄ እንዴት ደስ እንደሚል ቅመሞቹ እንዲዋሃዱ በደንብ አማስሉት ይሄ አሁን ሁለት አንድ ደቂቃ ይፈጃል ከዛ በኋላ ተመልሰን እንገናኛለን ይኸውላችሁ እንዴት ደስ እንደሚል ሽታው በቃ ተዋህዷል ቅመሞቹ የካሪ ቅመሙ ገብቶ በጣም ቆንጆ ሆኗል አሁን ምን እናደርጋለን መሰላችሁ ቃሪያ እንጨምራለን የፈለጋችሁትን ያህል መጠን ቃሪያ መጨመር ትችላላችሁ ደስ ይላል ያው ሳይቃጥል እንወዳለን እንደዚህ ኢትዮጵያኖች ደስ ይላል እኔ ይህንን እንደዚህ አድርጌ ድብልቅልቅ አድርገውና ምን እንጨምራለን ከዛ ውሃ ውሃ ስትጨምሩ በደንብ ውስጡ ሞላ እንዲል አድርጉት ያላችሁን አያችሁ ዘለል እንዲል አድርጉት ከዛ በኋላ ይሄንን ዲ እናዋህድና አሁን ይሄ 15 ደቂቃ ይፈጅብናል ክዳናችሁን ትከርናላችሁ ከ15 ደቂቃ በኋላ እንመለሳለን ይሁንላችሁ ተመልካቾቼ ጋዜና አጠፋለሁ ይሁንላችሁ ሾርባዬ እንዴት እንደሚያምር 20 ደቂቃ ሆኖታል በጣም ቆንጆ ሆኗል አሁን ምን እናደርጋለን ሎሜን አውጣለሁ በቃ ሎሚው በቃዋል በቃ አሁን ጣሙን ይዟል በጣም ቆንጆ ነው እዩት እንዴት እንደሚያምር የፈለጋችሁትን አትክልት መጠቀም ትችላላችሁ ጎመን መጠቀም ትችላላችሁ የፈለጋችሁትን አሁን ይሄ 20 ደቂቃ ሆኖታል እንዴት እንደበሰለ ከፈለጋችሁ ቼክ ማድረግ ትችላላችሁ ካሮታችሁ ከበሰለ በቃ ዋው አያችሁ በቃ እኔ እንዲዝ ነው ሲሆን የምፈልገው እንደፈለጋችሁ ከፈለጋችሁ ማድቀቅ ትችላላችሁ በማሽን አድቅቃችሁ መጠጣት ትችላላችሁ እኔ ግን እንዲቆርጠም ብሎ ደስ ይላል አፉስ ያዝ ሲያደርግ ደስ ይላል አሁን ምን እንጨምራለን መሰላችሁ ይሄንን ቅጠል እንጨምራለን የድንብላል ቅጠል ፍሬሽ ነው ካላችሁ በጣም ቆንጆ ጣዕም ይኖረዋል ስትጨምሩ ካለ መጨመር ከሌለ ችግር የለም የካሪ ፓውደር ውስጥ ስለምታገኙ ስትገዙ ፓውደሩን ከጨመራችሁ ችግር የለም ይሄ በጣም ደስ ይላል በጣም ቆንጆ ሾርባ ነው በስማ ይሁት እንዴት ደስ እንደሚል ሽታው ራሱ ባካችሁ ሰርታችሁ ብሉ ብዙ ኮመንት ለሰጣችሁኝ በጣም ነው ማመሰግነው በጣም አመሰግናለሁ ቪዲዮን ለምትከታተሉ ሁሉ በሌላ ቪዲዮ እስከምንገናኝ ቻው